አማናይት ሸዊት ከበደ እባላለሁ። ሻምበል እሸቱ ገብረ ማርያም እባላለሁ። ለሁሉም ኢትዮጵያዊ ለመቄዶንያ ወዳጆች የሁል ጊዜ አጋራችን ኢትዮ ቴሌኮም ሚያዚያን ለመቄዶንያ በሚል መሪ ቃል መቄዶንያን ለማገዝ ተዘጋጅቷል። መቄዶንያ የበጎ አድራጎት ማህበር እንግዲህ በአዲስ አበባና በ26 ከተማዎች ከ7500 ሰዎች በላይ እየረዳ የሚገኝ ነው። በሚያዚያ ወር የኢትዮ ቴሌኮም ማህበራዊ ትስስር ገጾችን ፎሎና ሰብስክራይብ ስታደርጉ 30 ብር፣ ሼር ወይም ለሌሎች ሰዎች ሲያጋሩ 10 ብር ለመቄዶንያ ይረዳሉ። 7500 ሰው ለመርዳት ይህንኑ የግንባታ ስራዎች በአዲስ አበባና በክልል ለማድረግ የኢትዮ ቴሌኮም አስተዋጽኦ እጅግ በጣም የላቀ ነው። የእናንተ ድጋፍ እዚህ ላለን ወገኖች ትልቅ ዋጋ አለው። ስለዚህ የኢትዮ ቴሌኮም ማህበራዊ ትስስር ገጾችን ወይም ሶሻል ሚዲያ የኢትዮ ቴሌኮም ሶሻል ሚዲያዎችን ሼር፣ ሰብስክራይብ፣ ፎሎ አድርጉልን። ይህም በማድረጋችሁ በርካታ ሺህ ሰዎችን ከጎዳና እንዲነሱ ታደርጋላችሁ ማለት ነው። እና ምን ይጠብቃሉ? አሁኑኑ ፎሎ ያድርጉ። እኛ ሁሉንም የኢትዮ ቴሌኮም ማህበራዊ ትስስር ገጾችን ፎሎ ሰብስክራይብ አድርገናል። እናንተስ?